ውድ ቤተሰቦቻችን አድዋን ኳርት ተጀምሮ አላማኑኤል ጀምበሩ ነኝ። በስድስተኛው ሀገራዊ ምርጫ ላይ የተወዳደሩ የፖለቲካ ፓርቲዎች በቀጣይ የሚገለጸውን ውጤት በገቡት ቃል መሰረት በጸጋ መቀበል አለባቸው ሲል የኢትዮጵያ የሃይማኖት ተቋማት ጉባኤ አሳሰበ። ድምጽን የሚሰጥም ሆነ የሚነሳ ህዝቡ በመሆኑ ሁሉም ፓርቲዎች የሚያገኙትን ውጤት በመቀበል ያለባቸውን ጉድለት በቀጣይ ለሚጠብቃቸው ማህበረሰብ አረመው መቅረብ እንዳለባቸው ለአዱ የተናገሩት የኢትዮጵያ የሃይማኖት ተቋማት ጉባኤ ዋና ሰብሳቢ ሊቀት ጓን ቀሲስ ታጋይ ታደለ ናቸው። ህዝቡ በርካታ ችግሮችን ተቋቁሞ ድምጹን በጨዋነት ሰጥቷል። የተሰጠው ድምጽ አግባብ አይደለም የሚል አካልም ካለ በተቀመጠው ደንብና ስርዓት መጠየቅ እንጂ ያልተገባ ሁኔታ መፈጠር የለበትም ሲሉም ገልጿል። የመጀመሪያው ዙር የኮቪድ-19 ክትባት ከወሰዱ 3 ወር የሞላቸው በሙሉ ሁለተኛውን ዙር መከተብ እንደሚገባቸው የጤና ሚኒስቴር አስታወቀ። በሚኒስቴር መስሪያ ቤቱ የኮቪድ-19 ምላሽ ግብረኃይል አስተባባሪ ዶክተር መብራቱ ማሴቦ የመጀመሪያው ክትባት ብቻ አስተማማኝ አይደለም ሲሉ ለአዱ ተናግረው ሁለተኛው ዙር የሚሰጥበት ዋነኛ ምክንያትም የመጀመሪያው ክትባት የመከላከል አቅሙ በቂ ስላልሆነ ነው ብለዋል። የሁለተኛ ዙር ክትባት መውሰድ የግድ እንደሚያስፈልግ የገለጹት ዶክተር መብራቱ የዓለም የጤና ድርጅትም ሆነ ሌሎች ሀገራት ተግባራዊ እያደረጉትም ነው ብለዋል። የመጀመሪያውን ክትባት ሲወስዱ ህመም የተሰማቸው ሰዎች በመደናገጥ ሁለተኛውን አልከተብም የሚል ውሳኔ ውስጥ መግባት እንደሌለባቸው ማብራርተው ክትባቱ የመከላከል አቅሙ የሚጨምረው ሁለተኛው ዙር ክትባት ሲወሰድ መሆኑንም አንስተዋል። ሁለተኛ ዙር የኮቪድ-19 ክትባት በቅድሚያም ይሰጣው የመጀመሪያ ዙር ለወሰዱ ክትባቱን ከወሰዱ 3 ወር ለሞላቸው ለጤና ባለሙያዎች እንዲሁም ለድጋፍ ሰጪ ሰራተኞችም ነው ተብሏል። በመተከል ዞን ተፈናቅሎ የነበሩ ዜጎች ወደ ያካባቢያቸው እየተመለሱ ነው ተባለ። ተመላሾቹ ከማንዱራ ወረዳ ፎቶማንጀሬ ቀበሌ ተፈናቅሎ የነበሩ መሆናቸውም ተገልጿል። በቁጥር 279 አባወራና እማወራዎች ናቸውም ነው ተባለው። የአገር መከላከያ ሰራዊት ምራብዝ ምክትል አዛዥና የመተከል ዞን የተቀናጀ ግብራኤል ኮማንድ ፖስት አባል ብርጋዴር ጄኔራል አለማየው ወልዴ ወደ ያካባቢያቸው ለተመለሱ ዜጎች የተዘጋጀላቸውን ጊዜያዊ ማቆያና መሰረተ ልማቶች ጎብኝቷል። በዞኑ ተከስቶ የነበረው ችግር እየተሻሻለ መጥቶ ዜጎች ወደ አካባቢያቸው መመለሳቸው መልካም መሆኑን ገልጸው በዘላቂነት እንዲቋቋሙም ይሰራል ብሏል። በቀጣይ ኑሯቸውን በተረጋጋ ሁኔታ በመምራት ወደ እርሻና ሌሎች የልማት ስራዎች እንዲገቡ ለማስቻል የሚሰራ መሆኑንም አረጋግጧል። የአገር መከላከያ ሰራዊት ደህንነታቸውን በመጠበቅ በቅርበትና በትኩረት እንደሚሰራም አረጋግጧል። ወደ ቀደመ አካባቢያቸው መመለሳቸው መሬታቸውን በማልማት ወደ ዘላቂ ኑሯቸው ለመመለስ እንደሚያስችላቸው የተናገሩት ተመላሾቹ ከጎራባሽ ቀበሌ ማህበረሰብ ጋር የግብይትና ሌሎች ማህበራዊ ግንኙነቶች ወደ ነበሩበት እንዲመለሱ ጉጉትና ፍላጎት እንዳላቸውም ተናግሯል። በቀጣይም በአካባቢው ካሉ አጎራባሽ ቀበሌ ማህበረሰብ ጋር ምክክርና እርቅ በመፈጸም ወደ ቀድሞ ማህበራዊ መስተጋብራቸው ለመመለስ መዘጋጀታቸውንም ገልጿል። ከውጭ ሱዳን የተባበሩት መንግስታት የጸጥታው ምክር ቤት በታላቁ የህዳሴ ግድብ ዙሪያ ስብሰባ እንዲጠራ ጠየቀች። የሱዳን የውጭ ጉዳይ ሚኒስትር ማርያም አልማህዲ በኢትዮጵያ ታላቁ የህዳሴ ግድብ ዙሪያ ያለውን አለመግባባት ለመፍታት የጸጥታው ምክር ቤት ጣልቃ እንዲገባ ደብዳቤ ጽፏል። ሱዳን በጻፈችው ደብዳቤም የኢትዮጵያ ግድብ በሚሊዮኖች የሚቆጠሩ ዜጎች ላይ የደህንነትና የህልውና ጥያቄ እንደሚያስነሳ ጠቁማለች። ለዚህም ምክር ቤቱ ተሰብስቦ በሚያሳድረው ተጽዕኖ ላይ ውይይት እንዲደረግበት እንደምትፈልግም ገልጻለች። ኢትዮጵያ ግድቡን መሙላት ማቆም እንዳለባት እንደምታምንም ሱዳን በደብዳቤው አስታውቃለች። በአፍሪካ ህብረት አሸማጋይነት ሲካሄድ የነበረው ድርድር ምንም ውጤት ሳያገኝ በመቅረቱ በሀገራቱ መካከል በግድቡ የውሃ ሙላት ዙሪያ ያለው ውዝግብ ቀጥሏል። ሱዳንና ግብጽ ደግሞ በግድቡ የውሃ ሙሌትና ቀጣይ ስራዎች ዙሪያ ህጋዊ ስምምነት ላይ ካልተደረሰ ከአባይ ወንዝ በሚያገኙት ውሃ ላይ ተጽዕኖ ስለሚፈጥር ግድቡ ህዝቦቻቸውን ለችግር እንደሚያጋልጥ በመጥቀስ ሲቃወሙ ቆይቷል። ኢትዮጵያ በበኩሏ ግድቡ በየትኛውም የተፋሰሱ ሀገሮች ላይ ችግር እንደማይፈጠርና ሁለቱም ጎረቤት ሀገራት የሚያቀርቡት የስምምነት መንገድ አሳሪ መሆኑን ስትገልጽ ቆይታለች። ውድ ቤተሰቦቻችን የሰዓቱ አንኳር የተከታተላችሁትን ይመስል ነበር። ጤና ይስጥልን።